ሰላም ሰላም፣ እንዴት ናችሁ? በዛሬ ቪዲዮችን ላይ አኒማል አይደንቲፊኬሽን ኤንድ ሪከርድ ኪፒንግ የምለውን የምናየው ይሆናል። ያው አኒማል አይደንቲፊኬሽን ስንል የእንስሳትን መለየት ወይም እንስሳትን ከአንዱ እንስሳ ከሌላው እንስሳ መለየት፣ እንዲሁም ደግሞ የለየነው እንስሳ በምን አይነት መንገድ ይህ እንስሳ እንደዚህ ነው ብለን ሪከርድ እንዴት ኪፕ እናደርጋለን፣ ወይም ደግሞ መዝገብ አኒማሉን ከለየን በኋላ በምን አይነት መንገድ ለይተን እናስቀምጠዋለን የሚለውን የምናየው ነው። ስለዚህ ሪከርድ ኪፒንግ መዝገብ መያዝ እና እንዲሁም ደግሞ እንስሳቱን መለየት ለምን ይጠቅመናል ስንል እኛ እንዳንድ ወደዚህ ላይ እናየዋለን። ይሄ የመጨረሻው ሌሰን ነው፣ የስድስት ምዕራፍ ማለት ነው። የምዕራፍ ስድስት ምዕራፍ የመጨረሻው ነው። Maintaining her performance records is one of the best management tools for the successful genetic improvement program. ያው የመንጋ ወይም ደግሞ የአንድን እንስሳ ብቃቱን ሪከርድ አድርገን ወይም ደግሞ ብቃቱ ይሄ ነው ብለን መያዛችን ጥቅሙ ለምንድን ነው? የአንድን እንስሳ ብቃት ይህ ነው ብለን መያዛችን ጥቅሙ ምንድን ነው ስንል አንደኛ it's important for management the best management tool ነው ማለት ይሄ እንስሳ ጥሩ ብቃት ስላለው ወይ አሁን ለምሳሌ ጥሩ ብቃት ከሌለው ታርዶ ሊበላ ይችላል እኮ። ጥሩ ብቃት ካለው ግን ጄኔቲክ ኢምፕሩቭመንት ጊዜ ወይም ጂኑ ተወስዶ ከሌላው እንስሳ ጋር ተዳቅሎ የተሻለ ዘር ትውልድ ኦፍ ስፕሪንግ ለማስቀጠል ልንጠቀምበት እንችላለን። ስለዚህ በጣም ጥሩ የሆነ ማኔጅ የምናደርግበት እንደ ማኔጅመንት ወይም ደግሞ እንደ ማኔጅ መሳሪያ ሆኖ የሚያገለግል ነው። ለምን ስንል የተለያዩ ዝርያዎችን ለማሻሻል ሂደት ለዛ ፕሮግራም በጣም አስፈላጊ ነው። የእንስሳዎችን ብቃት ይህ ነው ብሎ መያዝ ጄኔቲክ ዝርያቸውን ለማሻሻል በጣም አስፈላጊ የሆነ ነው ነገር ነው። በጣም በጥሩ ሁኔታ ለማሻሻል ሲባል ማለት ነው እና ስለዚህ ከዚህ ፐርፎርማንስ ሪከርድ ሄልፕ ፕሮዲሰር አይደንቲፋይ ኤሪያ ኦፍ ዊክነስ ኢን ዘ ኦቨርኦል ሄርድ ኦር ፍሎክ ፐርፎርማንስ። ያው ይሄ ሪከርድ የመያዛቸው ፐርፎርማንስ ሪከርድ የብቃት ሪከርድ መያዛቸው ይሄ ዳታቸው መያዝ ይሄ እንስሳ ይህን ያክል ነው ብቃቱ፣ ወተት በመስጠት አቅሙ፣ ስጋ በመስጠት አቅሙ ይህን ነው ብቃቱ ብለን መሰብሰባችን ለአምራቾቹ በጣም አስፈላጊ ነው። ለምን ሲባል ደካማ ጎናቸው የቱ እንደሆነ ይለያሉ። በመንጋው ውስጥ የቱ ደካማ ጎን ነው ያለው፣ የትኛው ደግሞ ጠንካራ ጎን አለው የሚለውን ለመለየት በጣም ምርጥ ነገር ነው ማለት ነው። ስለዚህ ኢንፎርሜሽን ኦፍ አኒማልስ ፐርፎርማንስ ሄልፕ ባይ ፋርመር ሜክ ኢንፎርምድ ዲሲዥን አባውት ፍሎክ ማኔጅመንት ደ ሴሌክሽን ኦፍ ኒው ብሪዲንግ ስቶክ ኤንድ ኩሊንግ ሎው ፐርፎርማንስ አኒማል። ያው ይሄ ኢንፎርሜሽን ሊኖረን ይገባል ስለምኑ። ለምሳሌ እኔ አምራች ነኝ ብል ማለት ነው የእንስሳትን አርብቶ አደር ነኝ ብል ምን ሊኖረኝ ይገባል? ስለ እንስሳው ፐርፎርማንስ ምን ሊኖረኝ ይገባል? እውቀት ሊኖረኝ ይገባል። ይህ እንስሳ ይህን ያክል ወተት መስጠት ይችላል፣ ይሄኛው ደግሞ ከዚህ ያነሰ ነው፣ ይሄ ደግሞ ከዚህ ከፍ ያለ ነው ብዬ ላቅ ይገባል። ለምን ሲባል አንደኛ እውቀት ባለኝ መንገድ ወይም ደግሞ እውቀትን ተጠቅሜ ጥሩ የሆነ ውሳኔ ለመወሰን ስል በመንጋ ውስጥ ጥሩ የሆነ ውሳኔ ለመወሰን ስል ማለት ነው ወይ ሰሌክት አድርጌ ጄኔቲክ ኢምፕሩቭመንት ውስጥ አካትቼ ይሄ ነገር ጂኑን እየወሰድኩ አራፍቼ በጣም ጥሩ የሆነ ዝርያ ለማግኘት ልጠቀም እችላለሁ። አሊያም ደግሞ ኢንፎርምድ የሆነ ዲሲሽን ካለኝ ወይም በደንብ ስለ እንስሳው እውቀት ካለኝ ምን ሊሆን ይችላል ብቃት የሌለውን ስራ ከል ላደረጉ እችላለሁ ወይም ደግሞ ላስወግደው እችላለሁ ማለት ነው እና ትራኪንግ አኒማልስ ዳት ሃቭ ቢን ትሪትድ ዊዝ ሜዲኬሽን ካን ቢ ሜድ ኢዚ ስሩ አይደንቲፊኬሽን ኤንድ ሪከርድ ኪፒንግ። ዲስ ሚንስ ደ ኪፒንግ ሪከርድ ኦፍ ሜዲካል ሂስትሪ ኦፍ ኢንዲቪዋል አኒማል ካን ቢ ኦልሶ ዩዝ ትሬን ሜኪንግ ክሎኒንግ ዲሲሽን። ያው እንስሳቶችን መከታተል በጣም አስፈላጊ ነገር ነው። ያ እንስሳ ከዚህ በፊት መድኃኒት ወስዶ ከሆነ ወይም ደግሞ አሞት ከነበረ አሞት ደግሞ የተለያዩ መድኃኒቶችን ተጠቅሞ ልንሻላለ ለመዳን ብሎ እና ሚል ደግሞ በጣም አስፈላጊ ነገር ነው። ምን ለመያዝ ሪከርድን ኪፕ በማድረግ ጊዜ አይደንቲፊኬሽን ኤን ሪከርድ ኪፕ በመለየት ጊዜ ነው። እንዲሁም ደግሞ መረጃዎችን በምንሰበሰብት ጊዜ የእንስሳ የትኛው እንስሳ ታሙ ከነበረ ምን አይነት መድኃኒቶች ወስዶ ነበር፣ ምን አይነት ህመም ነበረበት የሚለውን መረጃ መያዛችን በጣም አስፈላጊ ነው። በምን ሂደት ያን እንስሳ ለማስወገድ ብናስብ ወይም ደግሞ ሰሌክት አድርገን ለጥሩ ነገር ዘሩን ከተለያዩ ነገሮች ጋር እያዳቀል ነው ጥሩ ምርት እንዲሰጠው ወይም ደግሞ ኦፍስፕሪንግ እንዲሰጠን ብናስብ ይሄ መጀመሪያ ስለ እንስሳው የኋላ ታሪክ ምን እንደሆነ ማወቅ አለብን ማለት ነው። ስለዚህ ይሄንን ስለ ኋላ ታሪካቸው ስለ እንስሳዎቹ ሜዲካል ሂስትሪ ወይም ደግሞ ምን አይነት ታሪክ አላቸው፣ ከዚህ በፊት የጤና ችግር አጋጥሟቸው ነበር ወይ ምናምን የሚለው ማወቃችን በጣም አስፈላጊ ነገር ነው። ለምን ስንል ያንን እንስሳ ወይ ለማስወገድ ሊጠቅመን ይችላል፣ አሊያም ደግሞ ይሄ ነገር ያው ምንም ቢያመው ወይም ደግሞ ጥሩ ምርት ይሰጠናል፣ ስለዚህ ማስቀጠል አለብን የሚለውንም ሊጠቅመን ይችላል። ስለዚህ
لا سلا انديفيدوال سلا عند انسسا ميديكال هيستوري ماوقاچن በጣም ጥሩ ነው ወይ ለማክለል ወይ ለማስወገድ ስንል ማለት ነው ስለዚህ እንዲሁም ደግሞ ሪከርዲንግ ኦፍ ፊኖቴፕ ዳታ ዳት ሚንስ አንዲቫል ኦፍ ዘ ሮል ትሬት ሰች አስ ሄት ኦፍ ሄት ኢን ካለሪያል ፊኖቴፕ ዳታ የምንለው ምንድነው ያው እዚህ ጋር ኢቺንግ ኦፍ ደራሶ ፊዚካል የሚለው ነገር ተሰጅናል ስለዚህ ፊዚካል ስንል ደግሞ ምንድነው የሚታየው አካላችን ለምሳሌ እኔን ብታዩኝ ጸጉሬ አጭር ቁመቴ ትንሽ ረዘም የሚል ምናምን አይደለም ልትሉኝ የምትችሉት ብታዩ ማለት ነው ትንሽ ፊቷ ጠቆር የሚል አልያም ደግሞ ቀላ የሚል አፍንጫዋ ትንሽ ወይ አይኗት ቀላ ያለ ወይም ደግሞ የድመት ከለር ምናምን አይደል ጆርጃጅ ምናምን ትላላችሁ ጸጓጭ ረጅም ምናምን ትላላችሁ አይደለ እዚህ ፊኖቴፕ ዳታ የምንለው ምንድነው የአንዱን እንስሳ የሚታየው ባህሪው ማለት ነው የሚታየው አሁን እንስሳው መጀመሪያ ስታዩት የምታዩት ባህሪ ምንድነው ፊኖቴፒክ ዳታ የምንለው ማለት ነው ስለዚህ ለምሳሌ ያንድ እንስሳ አሁን ለምሳሌ የሆነ ከብት ፊት ለፊታችሁ ቢቆም ከለሩ ምንድነው አይደለ ከለሩን ስናይ ጸጉሩን ስናይ ያለው ሁኔታ ምናምን ስናይ ምን ይባላል ማለት ነው ፊኖታይፕ ዳታ እንለዋለን ስለዚህ የሚታየው የአንድ እንስሳ ባህሪ የምናየው የአንድ እንስሳ ባህሪ ምን እንለዋለን ፊኖታይፕ ዳታ ለምሳሌ ቁመቱ ነው ከለሩ ማለት ነው እና ኢት ዘ ሜጀር ድራይቪንግ ፎርስ ፎር ጄኔቲክ ፕሮግረስ ያው ይሄም ደግሞ ለምንድነው ድራይቪንግ ፎርስ ነው ወይም ደግሞ እንደ ዋና ፎርስ ሆኖ የሚያገለግሉን ደግሞ ጄኔቲክ ፕሮግረስ የጄኔቲክ እድገት ወይም የዝርያዎቹ ከቀን ከጊዜ ጊዜ ይሻሻሉ መምጣታቸው ሂደት ላይ በጣም ከባድ የሆነ ተጽዕኖ የሚያደርስ ነው ይሄ አኒማል አይደንቲፊኬሽን የምንለው ነገር ማለት ነው ስለዚህ this genetic progress is very much depend on the accuracy of data ያው ይሄ ጄኔቲክ ፕሮግረስ ወይም ደግሞ የጄኔቲክ እድገት የሚለው ወይም ደግሞ ያንድ እንስሳ ከጊዜ ጊዜ ዝርያው እየተሻሻለ ጥሩ ምርት የመስጠት ምርታማነቱ እየጨመረ የሚመስል ድር ዲፔንድ የምነው በምንሰበስበው የዳታ ትክክለኛነት ላይ ነው ዳታው ትክክል ከሆነ የሚሆነው ነገር የምንወስነው ዲሲዥን ትክክል ስለሚሆን ምንድነው የሚሆነው ነገር ሁሉ መልካም ይሆንልናል ማለት ነው ስለዚህ ኢንዲቪጁዋል አኒማል አይደንቲፊኬሽን አሎውስ ፕሮዲዩሰር ቱ ኪፕ ሪከርድስ ኦፍ አን አኒማል ፓረንቴጅ በርዝ ዴት ኤንድ ፕሮዳክሽን ሪከርድስ ያው ኢንዲቪጁዋል አኒማል አይደንቲፊኬሽን የምንለው ደግሞ የአንድን እንስሳ መለየታችን ምን ያደርግልናል ለነዛ ለአምራሾቹ አንደኛ የተለያዩ ሪከርዶች ስለንስሳው ሪከርድ እንዲያደርጉ ያደርጋቸዋል ለምሳሌ ኦፍ አን አኒማል ፓረንቴጅ ያው የእንስሳው እናትና አባት እነማን ናቸው መቼ ተወለደ ፕሮዳክሽን ሪከርዱ ምርታማነቱ ምን ያክል ነው የሚለውን እንድን ስለሚያደርግን ምን ያደርግልናል ማለት ነው ወይ ከልድ እናደርጋለን አሊያም ደግሞ ሴሌክት አድርገን ሁሌ ምርታማነቱ እንዲጨምር እናደርገው እንችላለን ማለት ነው ስለዚህ አኒማል ፓረንቴጅ እንዲቀጥል እናደርገው እንችላለን ስለዚህ ስለንስሳው ሙሉ ነገር ማወቅ አለብን የቱ እንስሳ ከየት መጣ የቱን እንስሳ ተዳቅሎ ይሄንን እንስሳ ሰጠን ይሄ ጥሩ እንስሳ ከሆነ የሚሰጠን ምርታማን ከፍተኛ ከሆነ እንዴት ምርታማ እንስሳ ምርታማ ኃይለኛ ጥሩ የሆነ ምርት ሰጠን ለምን ከየትኛው እና የትኛው እንስሳ ተዳቅሎ ነው ይሄንን እንስሳ ይሰጠን ይሄኛው እንስሳ ለምን ዝቅ ሆነ ለምንድን ነው ይሄኛው እንስሳ ትንሽ ምርት መስጠት ያለው የሚሰጠን ከምን እንስሳ ጋር ተዳቅሎ የሚለውን ሁሉ ነገር በማወቃችን ትክክለኛ ውሳኔ እንድንወስን ያደርገናል ማለት ስለዚህ individual animal identification ወይም ደግሞ ስለ አንድ እንስሳ ሙሉ መረጃ መያዛችን ለአዘጋጁ ምንድነው to keep records of animal parentage ያው የአኒማሎችን የእንስሳው ወላጆችን እናገኛለን ከየት መጣ የተወለደበት እንዲሁም ደግሞ ምርታማነቱ የሚያመርተው ሂደት ፐርፎርማንሱን እንድናክ ስለሚረዳ ለውሳኔ በጣም አስፈላጊ ነው ማለት ነው ያው ባለማችን ላይ የተለያዩ እንስሳውን አይደንቲፋይ የምናደርግበት ወይም ደግሞ የምንለይበት መንገድ አለ በሁለት ይከፈላሉ ፐርማነንት እና ቴምፖራሪ ተብሎ ማለት ነው ፐርማነንት አይደንቲፊኬሽን የምንለው ያው ቋሚ ነው ለምሳሌ እናትና አባቶቻችን ይነቀሳሉ አይደለ የገጠር ልጅ ከሆናችሁ ታውቁታላችሁ ይነቀሱና እስከ ህይወታቸው ድረስ ምን አይልም አይጠፋም እና ፐርማነንት አይደንቲፊኬሽን ስንል ቋሚ የሆነ እንስሳውን የምንለይበት መንገድ ነው ለምሳሌ ብራንዲንግ የምንለው ምን መሰላችሁ ያው እዚህ ጋር
በተለያዩ ነገሮች በማይጠፉ ነገሮች ለምሳሌ አይረንን በመጠቀም ምልክት ማድረግ ነው። ያው እዛ ጋር ሳይቻለው እዛ ብዬ ስጽፍ ምንድን ነው ብራንዲንግ ስንል አይረንን በመጠቀም እንዳይጠፋ የሚያደርግ ነገር ነው። ኢርታጎችን በመጠቀም ታቱን ያው በመንቀስ ሊሆን ይችላል። ኢርኖቾችን ያው ጆሯቸውን በመቁረጥ እንዲሁም ደግሞ የተለያዩ ማይክሮቺፕሶች ያው በውስጣቸው ውስጥ ማይክሮቺፕስን በመግበር ያው በኢትዮጵያ ባይጀመርም እናቴ ባደጉት ሀገሮች ውስጥ በደንብ ስላለ እዛ ይጠቀሙበታል። ስለዚህ እነዚህ እናያቸው እስኪ። ለማንኛውም ኤርታግ ምንድን ነው ምናምን የሚለውን ላሳያችሁ እና ወደ ቴምፖራሪ እንሄዳለን። ያው እዚህ ጋር ምንድን ነው ቺፒንግ፣ ያው ይሄኛው ማይክሮቺፕስ ምናምን የሚጠቀሙበት ሁኔታ ነው። ያው እዚህ ጋር አለ። እስኪ ወደዚህ እንምጣ ደግሞ። ያው እዚህ ጋርም አለ። በዚህ አይነት መንገድ ተጠቅመን ቺፕሶችን በመጠቀም ያው እግሮቻቸው ጋር ይታያቸዋል። በእነዚህ አይነት መንገድ ሰውን አይደንቲፋይ ማድረግ እንችላለን። ያው ብራንዲንግ ምንድን ነው ብዬ ጉግል ትራንስሌት ስጠይቅ ዳክሽን ኦፍ ማርኪንግ ዊዝ ኤ ብራንዲንግ አይረን፣ ያው አይረንን ተጠቅመን ምን የምናደርግበት ነው ብራንዲንግ የምናደርግበት መንገድ ነው ይለኛል ማለት ነው። ስለዚህ አሁን ወደ ምን እንሄዳለን ማለት ነው። ቺፕ ሴፈር የምንለው ይሄ ነው። በዚህ አይነት መንገድም ልንለያቸው እንችላለን። ያው እንደምታዩት ወይ በዚህ ወይም ደግሞ ማይክሮቺፕሶችን ውስጣቸው በመቅበል ልንለይ እንችላለን። ያው እዚህ ጋር ማይክሮቺፕሶችን በመጠቀም እንደዚህ ልንለይ እንችላለን። ያው እንደምታዩት ይታያቸው ከሆነ በዚህ መንገድ ያው ራሱ አሙሻው ላይ እንደዚህ ለይቶ አስቀምጦለታል። ኢርታጎችን ብንላቸው እነዚህ ናቸው። ኢራቸውን በመውጋት በሆነ ነገር አንጠልጥለን ያው እንደምታዩት ይሄኛው አሁን ይቺ 28 ኤፍ የሚል መለያ ያላት ማለት ነው። በዚህ አይነት መንገድ ኢርታጎችን አድርገን እንጠቀም እንችላለን። ያው ጆሯቸውን የምናየት ማለት ነው መለያዎችን በማንጠልጠል ማለት ነው። አሊያም ደግሞ መንቀስ ያው እንደምታዩት ጆሯቸው ላይ በዚህ አይነት መንገድ ነቅሰዋቸዋለኝ። በዚህ አይነት ታቱኝ ጋር ግን እናያቸው እንችላለን። ያው ይሄኛውም ታቱኝ የምንለው ነው። ኢርኖሽ የምንለው ደግሞ ያው ጆሯቸው ወይ መቁረጥ ነው። ያው እንደምታዩት ያው እዚህ ጋር ከታያችሁ የታችሁታል ጆሯቸው እንዴት እንደቆረጣችሁ በዚህ አይነት መንገድ ቆርጠው ሊለዩ ይችላሉ ማለት ነው። ስለዚህ ይህንን ይመስላል የፐርማነንት አይደንቲፊኬሽን መተድ ማለት ነው። ቴምፖራሪስ ምን አይነት ነው? በምን አይነት መንገድ ቴምፖራሪ ስንልኮ ጊዜያዊ ነው አይደለ? ለምሳሌ እስክሪብቶቻችሁ ቢጽፉ ይጠፋል። ውሃ ስትነኩት ጥፍት ነው የሚለው አይደለ? ስለዚህ ቴምፖራሪ መንገድ አለ። በቴምፖራሪ መንገድ እንዴት ነው ሰዓትን አይደንቲፋይ የምናደርገው ስንል አንደኛ ሰውነታቸው ላይ በእስክሪብቶ በመጻፍ ቾክን በመጠቀም በመጻፍ አሊያም ደግሞ ክሊፒንግ ዴር ሄር፣ ያው የጸጉራቸው ይለያል አይደለ? ጸጉራቸው ምን ማድረግ ትንሽ ቆረጠ ማድረግ ያው መልሶ ያድጋል። ቴምፖራሪ ነው የተባለውም ለዛ ነው። ስለዚህ ክሊፒንግ ዴር ሄር ጸጉራቸውን በመቁረጥ ሊሆን ይችላል። ኤንዳይንግ ዴር ፈር፣ ያው ፈራቸውን ምን ማድረግ ያው የላይኛው አካላቸው ምን ጸጉር ቀለም በመቀባት ለምሳሌ አሁን ገበያ ምናምን አሁን ፋሲካ አይደለ ቀጣይ ባሉ ፋሲካ ላይ ምን ይሆናል ማለት ነው። በጣም ብዙ ጋዥ የተለያዩ እንስሳ የሚሸጡ አሉ አይደለ? እርድ በጣም ስለሚከናወን ካያችሁ እንስሳቶቹ ላይ ቀለም ይቀባሉ አይደለ? ቢደባለቁባቸው ያ የኔ ነው ይባላሉ ነጋዴዎቹ። ስለዚህ ጸጉራቸው ላይ ፈራቸው ላይ ምን ያደርጋሉ ማለት ነው? ቀለም ይቀባሉ። ይህም ደግሞ በጣም ሲምፕሉ ወይም ቀላሉ መንገድ ነው እንስሳትን ለመለየት። በቀጣይ ኤክሰርሳይዝ ላይ የምንገናኝ ይሆናል። አመሰግናለሁ።